በዛሬው ሐኪሞ ይጠይቁ ቅንብራችን ከዚህ በፊት ከተላለፉት መካከል ህይወት አድኑ የኩላሊት ህክምና አማራጮችና ፈተናዎቻቸው የሚለውን በድጋሚ ለእናንተ እናቀርባለን። ሐኪሞ ይጠይቁ ለምሽቱ ኩላሊት በብቃት መስራት ሲሳነው ስለ ኩላሊት ሆኖ ጥቅም ላይ የሚለውን የህክምና አገልግሎት ዘዴ ምንነት፣ ጸባይና ተያይዞ የሚነሱ ጉዳዮችን አስመልክቶ የሰናዳ ቅንብር ይዞላችሁ ቀርቧል። የኩላሊት ነቀላና ተከላን ብሎም የህክምና አማራጮች የሚጠይቁትን የኑሮ ዘይቤ ለውጥም ይመለከታል። ለጥያቄዎቹ ሙያዊ ማብራሪያ የሚሰጡን ዶክተር ተዋበ ግርማ በዩናይትድ ስቴትሷ የሚዙሪ ክፍለ ግዛት ካንሳስ ከተማ የሚገኘው ሪሰርች ሜዲካል ሴንተር ሆስፒታል የኩላሊት ህክምና አማካሪ ሐኪም ናቸው። ዶክተር ተዋበን ያወያዩ አሉላ ከበደ ነው። የጤናማ ኩላሊት ስራ የሚመለከተውን ጨምሮ እንዲያቀናብሮታል። ዶክተር ተዋበ ብዙም ልብ ባንለው ስራ እጅግ ከሚበዛባቸውና ያለ ረፍት ከሚሰሩት የሰውነታችን ክፍሎች አንዱ የሆነውን ኩላሊትን ስራ በመመልከት ብንጀምር በተለዩ ሁኔታዎች በአንድ ኩላሊት ብቻ ለመኖር የሚገደዱ ሰዎችን የጤና ይዞታና በተለይም ደግሞ የወንድም የህት የወላጅ ወይም ያንድ ሌላ ሰውን ህይወት ለማዳን አንዱን ኩላሊታቸውን ለግሰው በሌላው ለመኖር የሚገደዱ ሰዎችንም ሊኖራቸው የሚችለውን የጤና ሁኔታ ጨምረው ቢያስረዱን። አዎ፣ እንዳልከው ኩላሊት በጣም ወሳኝ የሰውነት አካል ነው። በቀን ውስጥ ምናልባት ከ200 ሊትር በላይ ደም የማጠብ 24 ሰዓት የሚሰራ ኦርጋን ነው። ምንም ማቆም የሌለው ስራ ነው የኩላሊት ስራ እና ከ200 ሊትር ደም በቀን ይጠራል ተብሎ የሚታሰበው እና 2 ሊትር የሚያክል ቶክሲን በሽንት መልክ እንዲወጣ የሚያደርግ አካል ነው። ሰው በአንድ ኩላሊት መኖር ይችላል ወይ ለሚለው፣ አሁን ይችላል። ብዙ ሰዎች በተለይ አንድ ኩላሊታቸው ለሌላ ሰው እየሰጡ ጥናቶች እንደሚያሳዩት ረጅም እድሜ ያለምንም ችግር መኖር ይችላሉ። ያንን ያላቸውን አንድ ኩላሊት በደንብ በጥንቃቄ መያዝ እስከቻሉ ድረስ ማለት ነው። አንዳንድ ሰዎችም ደግሞ በአንድ ኩላሊት የሚወለዱ ካሉ እንደዛው እነሱም ኖርማል ላይፍ መኖር ይችላሉ። ለዛ ነው ኩላሊት መስጠትን ኢንክሬጅ እናደርጋለን። ኩላሊትን የሚተካ ስራ ዳያልስስ የሚባል ማሽን አለ። ግን ዳያልስስ የሰውን ኩላሊት የሚያክል ስራን መስራት አይችልም። ብዙ የሚቀሩ ዌስት ነገሮች አሉ ሰውነታችን ውስጥ የማይወጡ በዳያልስስ እና በተቻለ መጠን አንድ ሰው ትራንስፕላንት ቢያገኝ ህይወቱ ይራዘማል፣ የመታመም እድሉ ይቀንሳል። ደግሞም ትራንስፕላንት ዶኔሽን የሰጠውም ሰው እንዲሁ ጤነኛ ኑሮ መኖር ይችላል። ትልቅ ሳትስፋክሽንም እንዲሁ በሰው ህይወት ላይ ያመጣውን ለውጥ እያየ ማለት ነው። ያ ሰው የረዳው ሰው ጤነኛ ሆኖ ማየት በጣም ትልቅ ነገር ነው እና ዶኔሽን ኢንክሬጅ ነው የምናደርገው። ዶክተር ተዋበ ዳያሊሲስ ለተባለው ማሽንና የህክምናው ዘዴ አንስተዋል። ጤናማ ኩላሊት የሚሰራው ስራ ምትክ የሌለው መሆኑንም ጠቁመዋል። ለመሆኑ እንዴትስ ነው ይህ የህክምና ዘዴ ኩላሊትን ተክቶ የሚሰራው? ሰፊ ጥያቄ ነው አሉላ። ይሄ ዳያሊሲስ የምንለው ማሽን ሰው ሰራሽ የሆነ ኩላሊት ማለት እንችላለን። ዋና ዋና የተባሉ የሰውነት ቆሻሻዎችን ወይ ቶክሲኖችን ያስወግዳል። ግን ደግሞ ብዙ የሚቀሩ አሉ። ስለዚህ ከሰው ኩላሊት ጋር እኩልን የሚመጣጠን አይደለም እና የተለያየ አይነት ዳያሊሲስ አይነቶች አሉ። አንደኛው ሂሞ ዳያሊሲስ የምንለው ነው። ከደም ጋር የተገናኘ ማለት ነው። ደምን በሰው ሰራሽ ኩላሊት ውስጥ በማሳለፍ የምናጥበው በሬ ነው። ሁለተኛው ደግሞ ፐሪቶኒያል ዳያሊሲስ ይባላል። ሆድ ዕቃን በመጠቀም ሆድ ዕቃ ውስጥ ያለን ፊልተር ማጥለያ እንደ ሰው ሰራሽ ኩላሊት በመጠቀም የምንሰራው ነው ፐሪቶኒያል ዳያሊሲስ የምንለው። እና ሂሞ ዳያሊሲስ የምንለው ቤት ውስጥ የሚሰራ ይችላል፣ ወይም ደግሞ ስለዚህ ዳያሊሲስ ያለበት ሴንተር እየሄዱ መታጠብ ይችላሉ። ፐሪቶኒያል ዳያሊሲስ የምንለው ቤት ውስጥ በአብዛኛው ማታ ማታ የሚደረግ ለሊት ሲተኙ ሰዎች አብረው ራሳቸውን በትንሽ ከፐሪቶኒያል ማሽን ጋር አገናኝተው የሚሰሩት ነው። የቤት ኦፕሽኖቹ ኢትዮጵያ ውስጥ የሉም፣ ግን ሂሞ ዳያሊሲስ የምንለው ኦፕሽን በተወሰነ ደረጃ ሀገር ውስጥ እንዳለ አውቃለሁ። ዶክተር ተዋበ እንግዲህ ይህ የኩላሊት ማጠብ አንድ ሰው ኩላሊቱ በወጉ መስራት ሲያክተው እንደገለጹት ሰው ሰራሽ ኩላሊት ሆኖ የሚያገለግል አሰራር እንደመሆኑ የአኗኗር ዘይቤ ለውጥን ይጠይቅ ይሆን? ከሆነስ ሕክምናውን ውጤታማ ለማድረግ አንድ ሰው መከተል ያለበት መለወጥ ወይም ማሻሻል ያለበት የአኗኗር ዘይቤ እንደው አይነተኛ የሚባሉ ካሉ ምንድን ናቸው? አዎ፣ የአኗኗር ዘይቤን በጣም ይቀይራል። ከአበላል ጀምሮ ዳያሊሲስ የሚያደርግ ሰው ወይም ኩላሊቱ በደንብ የማይሰራ ሰው የሚከለከላቸው ነገሮች አሉ። የተለያዩ ንጥረ ነገሮች ሰውነታችን ውስጥ እንዳይበዙ ለማድረግ የምንከልክላቸው ነገሮች አሉ። ለምሳሌ ብዙ ፖታሲየም የተባለ ንጥረ ነገር ያለበት ምግብ እነኛ ሰዎች እንዲመገቡ ሬኮመንድ አናደርግም። ፖታሲየም ያለባቸው ምግቦች ለምሳሌ ብዙ እንደ ሙዝ፣ ድንች፣ ብርቱካን ጁስ አይነት ነገሮች አቮካዶን ጨምሮ ሊከለክሉ ይችላሉ። ስለዚህ ከአበላል ጀምሮ ልዩነት አለው ማለት ነው። ሌላ ደግሞ ፎስፈረስ የተባለ ንጥረ ነገርም የሚበዛባቸው በተለይ ወተትና ወተት የሚገኙ ነገሮችን እንከለክላለን። እሱ ነው ፎስፈረስ የተባለው ነገር እንዳይጨምር ማለት ነው። ሌላ አኗኗር ላይ የሚያመጣው ለውጥ ሲባል በሳምንት 3 ዳያሊሲስ የሚደረግለት ሰው በዳያሊሲሱ ቀን በጣም የመድከም ነገር ሊኖር ይችላል። እኛ ኩላሊት በ48 ሰዓት ውስጥ የሚሰራውን ስራ ማለት በሁለት ቀን ውስጥ የሚሰራውን ስራ በተወሰነች ሰዓት በሚደረግ ዳያሊሲስ ለመስራት ነው የምንሞክረው እና ያ ፍጥነት ሰውነት ላይ የሚያመጣው ለውጦች ይኖራሉ።
አንዳንዴ የማዞር ነገር ሊኖር ይችላል። ብዙ ፈሳሽ ከወጣ ማለት ነው በዛ ጨር ሰዓት ውስጥ ብዙ ከወሰድን ፈሳሽ። ሌላ ደግሞ ሶሻሊም የሚያመጣው ለውጥ አለ። አንድ ሰው እንደዚህ አይነት ክሮኒክ የሆነ ዘላቂ የሆነ ህመም ሲይዘው የሚፈጠረው ሳይኮሎጂካል፣ ሶሻል፣ ፊዚካል ብዙ ነገሮች ይነካል። ህክምናው በአካባቢያችን ያሉትንም የቤተሰባችንንም ኑሮ ሁሉ የሚነካ ነገር ነው የሚሆነው። መጨረሻ ላይ ያነሱትን አንድ ነጥብ ብንከተል በአብዛኛው ኩላሊት ጨርሶ አልሰራ ሲል የዳያሊሲስ ህክምና ወይም የኩላሊት ማጠብ ህክምና እንደሚሰጥ ይታወቃል። በጊዜያዊነት የሚሰጥበት ሁኔታ አለ? ሰዎች አንድ የኩላሊት ማጠብ ህክምና ከጀመሩ በኋላ ድነው ያ የኩላሊታቸው በራሱ መስራት የሚችልበት ሁኔታ የሚፈጠርበት አጋጣሚ አለ ወይስ የሚልከው ህክምና? ልክ ነው። እንደዚህ አይነት አጋጣሚ ይፈጠርበት ይኖራል። የኩላሊትን በሽታ ያመጣው ነገር ነው የሚወስነው። አኪዩት ወይም ዘላቂ ያልሆነ የኩላሊት በሽታ የሚያመጣ ነገር ከሆነ ያ በሽታ ሲቀረፍ ኩላሊቱ ቀስ በቀስ የመዳን ነገር ሊኖረው ይችላል። አንዳንዴ ደግሞ እንደዚህ ዘላቂ የሆነ የኩላሊት በሽታ የሚያመጣ ለምሳሌ ስኳር በሽታ ረጅም ጊዜ ኖሮ ወይም የደም ግፊት ረጅም ጊዜ ኖሮ የሚመጣ ቀስ በቀስ የሚጨምር የኩላሊት በሽታ ከሆነ ደግሞ መለወጥ እድሉ የለም። ስለዚህ እንደዚህ አይነቶቹ ዘላቂ የሆነ ሁልጊዜ ዳያሊሲስ ትሪትመንት ያስፈልጋቸዋል። እዚሁ አኪዩት የተባሉት አይነት ከሆኑ ደግሞ የመመለስ እድል ሊኖረው ይችላል። መልካም። ዶክተር ተዋበ ግማ ከበደ ሪሰርች ሜዲካል ሴንተር በተባለው የህክምና ተቋም አማካሪ የኩላሊት ሐኪምና መምህር በዳያሊሲስ ማሽን አማካኝነት ኩላሊት የሚታጠብበትን ህክምና እና እንዲሁም ተያይዘው የሚነሱ ጥያቄዎች ጨምሮ ሰፊ ሙያዊ ማብራሪያ ሰጥተውናል። በሌላ መሰል ሙያውን የሚመለከቱ ጥያቄዎች መልሰ እንደምናገኘው ተስፋ አድርጋለሁ። ለአሁኑ አመሰግናለሁ። ጊዜ ስትልኝ አመሰግናለሁ። አሉላ ከ20 የሚበልጡ የአፍሪካ ሀገሮች የተሳተፉበት ወታደራዊ ልምምድ በቅርቡ ኬንያ ውስጥ ተካሂዷል። የጦር ልምምዱ ምስራቅ አፍሪካ ውስጥ የሚንቀሳቀሱ የሽብርተኛ ቡድኖችን ለመዋጋት አስፈላጊ የሆነው ዝግጁነትና ትብብርን ለመገንባት መሆኑን ተጠቁሟል። የቪኦኤ የናይሮቢ ቢሮ ኃላፊ ማርያማ ዲያሎ ከስልጠናዎቹ አንዱን ተከታትላ የሚከተለውን ዘገባ አስተላልፋለች። ቆንጅታዬ እንደሚከተለው አስተናግዳለች። እዚህ የሚታየው ወታደራዊ ልምምድ ከ23 ሀገሮች የተውጣጡት ወታደሮች በቅርቡ ከናይሮቢ የ4 ሰዓት ጉዞ ርቀት ላይ በምትገኘው ኒያንኩ ውስጥ ሲያደርጉ የሰነበቱትን ልምምድ የሚያሳይ ነው። ጀስቲፋይድ አኮርድ የዩናይትድ ስቴትስ የጦር ኃይል የአፍሪካ እዝ ምስራቅ አፍሪካ ውስጥ ካካሄዳቸው ልምምዶች ሁሉ ትልቁ እንደሆነ ተገልጿል። የዩናይትድ ስቴትስ የጦር ሰራዊት ሻለቃ ባሻ ሪስ ቲክል ለቪኦኤ በሰጡት ቃል ዝግጁነትን ለመገንባት አፍሪካና አውሮፓ ካሉ አጋሮቻችን ጋር መስራታችን አስፈላጊ ነው ብለዋል። By coming here together, we've got a unique capability to build skills. እዚህ አንድ ላይ መገናኘታችን በዓለም አቀፍ ደረጃ ብቻ ሳይሆን የቡድኖቻችንን ክህሎት፣ ዝግጁነትና ችሎታ ለመገንባት ልዩ የሆነ አቅም ሰጥቶናል። ይህ ደግሞ በዓለም አቀፍ ደረጃ ብቻ ሳይሆን በቀጠናችን ማህበረሰቦቻችንና መንግስታችንን ለማተራመስ የሚፈልጉ ኃይል ተጠቃሚ ሽብርተኛ አካላትን ለመዋጋት ያስችለናል። እንደ አውሮፓውያን አቆጣጠር በ2013 መሰረቱን ሶማሊያ አድርጎ የሚንቀሳቀሰው ሽብርተኛው ቡድን አልሸባብ ኬንያ ዋና ከተማ ናይሮቢ በሚገኘው ዌስት ጌት የገበያ አዳራሽ ባደረሰው ጥቃት ቁጥራቸው ወደ 70 የሚጠጋ ሰዎችን መግደሉ የሚታወስ ነው። የኬንያ የጦር ሰራዊት ሌተና ኮሎኔል መሐመድ ኦማር ሲናገሩ የኬንያ መከላከያ ኃይሎችና የዩናይትድ ስቴትስ የጦር ኃይል ያካሄዱት ጀስቲፋይድ አኮርድ የተባለው ስልጠና ትብብራችንን ለማጎልበት በጣም ጥሩ እድል ፈጥሮልናል። ይህ መሆኑ በምስራቅ አፍሪካ ሁላችንንም የሚመለከቱ ለሆኑት የጸጥታ ስጋቶች መፍትሄ እንድንሰጥ ይረዳናል። የሶማሊያ የዳናብ ኃይሎች የመቶ አለቃ ኢብራሂም ሙሴ መሐመድ በልምምዱ ላይ ሲካፈሉ ይህ የመጀመሪያ ጊዜያቸው ነው። የዳናቡ ልዩ ኃይል በዩናይትድ ስቴትስ ኃይሎች የሰለጠነ የሶማሊያ የጦር ሰራዊት ልዩ ኃይል ሲሆን በየጊዜው ጥቃት የሚያደርሱትን የአልሸባብ ኃይሎች ሲፋለም ቆይቷል። Biggest thing we benefit in this Justified Accord is interaction between different countries. በጀስቲፋይድ አኮርድ ስልጠና ያገኘነው ትልቅ ጥቅም ከተለያዩ አገራት እንድናገኝ ማድረጉ ነው። ይኸው ዛሬ ለምሳሌ ከሩዋንዳውያንና ከታንዛኒያውያን ተገናኝተናል። ዛሬ የምታዩት እንቅስቃሴ የዚያ ማሳያ ነው። የሶማሊያው ልዩ ኃይል አባል 10-10 የሶማሊያ የኬንያና የታንዛኒያ ወታደሮችን እየመሩ ልምምድ እያደረጉ ነው። በዚህ ወታደራዊ ልምምድ የእንግሊዝ፣ የኔደርላንድስ፣ የሩዋንዳ፣ የሶማሊያ፣ የታንዛኒያና የጅቡቲን ጨምሮ የበርካታ ሀገሮች የጦር ኃይሎች ተሳትፈዋል።
በዚህ ፎቶ ላይ የጅቡቲ የፈጥኖ ደራሽ ባታሊዮን ጦር ወታደሮች የጸጥታ ኃይል ድጋፍ ብርጌድ አሰልጣኝ ከሆኑት ዩናይትድ ስቴትስ የጦር ሰራዊት ሻምበል አሌክስ ሩስ አስተያየት ሲሰጧቸው ነው የሚታየው። እኛም ከነሱ ብዙ ትምህርት ወስደናል ብለዋል ሻምበል ሩስ። We really got to meet these different partners and learn from them. For example, ከተለያዩ አጋሮቻችን ጋር ለመገናኘት ችለናል። ለምሳሌ ያህል የኬንያ የመከላከያ ኃይሎች ወታደሮች አሉ። ከሶማሊያ የመጡ ወታደሮችም አሉ። ብዙ ዕቀት ያካበቱ ናቸው። ይኸው አሁን ገብተው እንቅስቃሴ እያደረጉ ናቸው። የዚህን ወታደራዊ ልምምድ እቅድ የማዘጋጀቱ ስራ አንድ አመት ወስዷል። ተግዳሮቶችም እንደነበሩ የማሳቹሴትስ ብሔራዊ ዘብ አባሉ ሌተና ኮሎኔል ማይክል ማክናማራ ተናግረዋል። The challenges were always there, you know, getting 130 people on commercial aircraft. ተግዳሮቶቹ አስቀድሞም የነበሩ ናቸው። 130 ሰዎችን በንግድ አውሮፕላን አሳፍሮ ማምጣቱ፣ ተሽከርካሪዎችን ማዘጋጀቱ፣ ተተኳሾች እንዲቀርቡልን መጠየቁ፣ የታሸጉ ዝግጁ ምግቦችና ውሃ ሁሉንም እዚህ ኪፋሩ ካምፕ ውስጥ የምታየውን ሁሉ ማሰናዳት ያስፈልግ ነበር። እንደዚህ ያሉ አንዳንድ ተግዳሮቶች ነበሩ ማለት ነው። ሳቸውና ሌሎችም እንዳሉት ለመምዱ ቦታ ላይ ተግዳሮቶች ቢኖሩም ታክቲኮች ለመለዋወጥና ፈጥነንም እርስ በርስ ለመማማር አመቺ ሁኔታ ፈጥሮልናል ብለዋል።